እንደምን ከርማችኋል? ስሜ ታደሰ ባላለሁ። ዛሬ ደግሞ ባለቃ ገብረሃና ንግግር ላይ አንድ ምጥን ዝግጅት ይዤላችሁ ቀርቤያለሁ። የዝግጅቱ ርዕስ ጸሎተ ገብረሃና ይላል። ገብረሃና አለቃ የጸለዩትን ጸሎት ይመለከታል። አለቃ ገብረሃና የሰርግ ጸሎት ጥቅም የማያስገኝ ሹመትና ያለ ድካም የተገኘ ዝና አትስጠኝ የሚል ነበር። ይህን አባባል መንስኤ የሚያጠናው አጥኚ ጎበዝ ገብረሃና ለምን ይህን ልመና ለእግዚአብሔራቸው ቅድሚያ ሰጡ አለ። ለዚህ ያገኘው ይባላል የቅብብሎሽ መልስ በዘመናቸው ሹመት በሹመት ሆነው ግን የሚበሉት አጥተው በረሃብ የሞቱት ወዳጃቸው የተነሳ መሆኑን ሲረዳ ተሾሙ ተሾሙ እንጂ ከሹመቱ ጋር ርስት አልተሰጣቸው፣ ገንዘብ አልተለገሳቸው፣ ዘላቂ ወራዊ ቀለብም አልተሰፈረላቸው። ብቻ እንደ ጎልያድ የሚያስፈራ የሚያስደገድግ ሹመት ይዘው የቅድመ ጥሪታቸውን እየበሉ ቁጭ አሉ። እሱንም ጨረሱት። እናም ተቸገርኩ እንዳይሉ ሹመታቸው ከላባ መቅለሉን የሚረዳላቸው አላገኙም። ብቻ ሁሌ ተጣጥበው ይወጣሉ። ከየሰው ገበናቸውን የማይሸፍን የከበሬታ ሰላምታ ሰብስበው ባዷቸውን ይመለሳሉ። ይምልልስ ተራሰው የሚሉትንም እንኳ ስራ አላሰራ ብሎ ቀፍድዶ ያዛቸው። በውጤቱም ያለቀናቸው አቋቃቸው። አለቃም ከዚህ ስሚ በኋላ በረከት አስከትሎ ያልመጣውን ሹመት ጠሉት። መጥላት ብቻ አይደለም ፈሩትም። ወደ እርሳቸው ሌጣውን እንዳይመጣ የልመና ጥሪያቸውን ለእግዚአብሔር ያስደምጡ ጀመር። የዚህ ምሳሌ ንግግር ሁለተኛው ክፍል ደግሞ ያለ ድካም የተገኘ ዝና አትስጠኝ የሚል ነው። ይህን ለማለት ያበቃቸው ገጠመኝ ግን ለየት ይላል። ሰውየው ጀግና ነው። የዚህን የጀግንነት ዝናውን በገዛ አፉ ሁሌ ያወራል። እሱ ሲያወራ ህዝቡ ሲያስተጋባ ገድሉ ለዓለም ሁሉ ተሰማ። አለቃም አመኑበት። ባመኑበት በዓመቱ የጦርነት ወሬ ደግሞ ተሰማ። ሳይከራርም ነጋሪት ተጎሰመ። በህዝቡ ዘንድ ግርግር ሆነ፣ ፍርሃትም ነገሰ። ፍርሃት ይኑር እንጂ ተስፋ ከጎን አለ። የዝነኛው ሰው ጀግንነት እንዳሉትም ጀግናው ቀድሞ ወጣ፣ ህዝቡም ተከተለው። ተኩስም ተሰማ፣ ጦርነትም ሆነ። ጀግናው ግን ቆሞ ቀረ። ጅብራ ሆኖ በቆመበት ያልሸሸ ብቸኛ ሰው ተገኝቷልና ለምን እንዳልሸሸ ተጠየቀ። ለጥያቄው መልስ አልሰጠም። የእሱ ቀዳሚ ጥያቄ ካዘናችሁልኝ ሱሬን እባካችሁ ጨርቄን ቀይሩልኝ የሚል ነበር። በድንጋጤ ስቶ ነበር። በክፉ ሽታ ተሞልቶ ሁለንተናው ከላይ ከታች በክቶ ነበር ርሶ። ከዚያ ሰው ወዲህ ነው አሉ ያለቃ ጸሎት ያለ ድካም የተገኘ ዝና አትስጠኝ ያስባላቸው። እናም ከያኔ ጀምሮ ነው ሳይገድሉ ጎፈሬ ሳያጣሩ ወሬ የተሰኘው ብሂል የጀመረው። ገድል ገድል የሚሆነው ዝናም ዝና ሆኖ ክብር የሚሆነው በእውነት ላይ የተመሰረተ ሲሆንና በሳት ተፈትኖ ሲያልፍ ብቻ ነው። ካለቃ ዞር ልበልና ውጤታማ የሆነውንና በእውነት ላይ የቆመን የከራረመ ዝና ልንገራችሁ። የሯጩን ያበበ ቢቂላን። አበበ ኢትዮጵያን ያገነነ ብርቱ ሰው ነው። ሮጦ ዓለምን አሸነፈ፣ ያውም 2 ጊዜ። ይህ የድል ሰው ዛሬ በሕይወት የለም። የማሸነፍ ታሪክ ግን ዛሬም ይነሳል። ሯጮች ዛሬም ይሮጣሉ። ኢትዮጵያውያን ያሸንፋሉ፣ ይሸነፋሉ። በድግግም በተሸነፉበት ወቅት ባለፈው ዝና ግን ይጽናናሉ። የኋልዮሽ ታሪክን ጠቅሰው ይበረታታሉ። እኛ
በባዶ እግራችን ሮጠን አሸንፈናል ያ በድልኮ ለዘላለም አይረሳም ይላሉ በሽንፈታቸው ወቅት በዚህም ደግሞ በጅጉ ይበረታታሉ ሸንግለውም ራሳቸውን ይደልላሉ ግን እንዲህ ከሚጽናኑ ቢያለቅሱ አይሻልም ቢጸጸቱ ጥሎን የሄደ ድል ለዛሬ አይሆንማ ይልቅ ደካማ ጎንን አርሞ ስህተትን አንጥሮ አውጥቶ ለመሻሻል ለማሸነፍ መዘጋጀት ብልህነት ነው እንግዲህ ሐሳቤን በመጠቅለል በያንቀጹ በንግግሬ ያኖርኩትን ነጥብ ለሰብስብ ለሞት የሚያበቃን የግብዝነት ሹመት ይዞ ክርስቲያን ሳይሆኑ ክርስቲያን ተብሎ መጠራት አሊያም ባልተፈተሸ ዝና ታምኖ መቀመጥም ሆነ ያለፈን ዝና እንደ ዛሬ ቆጥሮ መዝናናት ዋጋ ቢስ ነው ዋጋም ያስገኘው ውጤቱ በእጅ ሲያዝ ብቻ ነው ፍሬው ሲጎመራ የውጤት ደግሞ የአንዲት አጥቢያ ቤተክርስቲያን የዞትር ቋንቋ ሊሆን ይገባል ፍሬያማነት ውጤታማነት አሌ የማይሰኝ የእግዚአብሔር ፍቃድ ነው የምእመናንን የመንፈሳዊ ህይወት እድገት በጅምላ ሳይሆን በተናጥል ተፈትኖ ሲያመረቃ የወንጌል ዘርን የመዝራት ኃላፊነትም በጅምላ ብቻ ሳይሆን በተናጥል ተወጥቶ የቁጥር መጨመር ሲኖር የውጤት ነው በመንፈሳዊ ህይወትም ደቀ መዝሙር ሆኖ ሲቀጠል ይሄ ውጤት ነው ግና እንዲሁ የገሃነም ደጆች የማይቋቋማትን የቤተክርስቲያን ጅማሬ መጥምቁ ዮሐንስ አደረጀው ማለቱ ዝናችን ከሰማይ ሰማይ ወዲህ የደረሰ ነው ብሎ ማግነኑም ሆነ የቀደሙትን የክርስቲያኖች ገድል አንስቶ በሚሊዮን የሚቆጠሩ አልቋል ብለው የዛሬን ውጤት አልባነት በሁለት ሺው የደም ታሪክ ቢዘክሩት ለቤተ ክርስቲያን የዕለት ሲሳይ አይሆንም ይህ በትግሉ ሜዳ ላይ መቀየሪያ ሱሪ ሊያስጠልቅ ስለሚያስችል ትክክለኛውን ውጤታማነት ማጤንና መመዘን ግድ ነው ለምን ቢሉ ሮጠው የሚያሸንፉ አበበ ቢቂላዎች እነሆን ዘንድ የእግዚአብሔር ፍቃድ ነውና የዛሬ መልእክቴ ጸሎተ ገብርሃና የሚለው ይሄው ነው ወገኖች አስተያየታችሁን ኮሜንት በማድረግ ሼር በማድረግ ሁሉ ጊዜ ፍላጎታችሁን ብትገልጹልኝ ደስ ይለኛል ሰብስክራይብ በማድረግም ሰላም ለሁላችንም